ወንዶች ሴቶች ላይ ቀድመው የሚያወቸው 9 ነገሮች። ወንዶች ሴት ልጅ ላይ ትኩረት ሰጥተው ስለሚመለከቷቸው ልብ ስለሚሏቸው ነገሮች ምንነት አሳስቦሽ ያውቃል? በጣም ጥሩ። ወንዶችን መረዳት የምታስቢውን ያህል ከባድ አይደለም። ወንድ ልጅ ከጆሮ ይልቅ አይኑን አብልጦ ያምናል። ይህ የመፍትሄ ቤት ነው። ቻናላችንን ሰብስክራይብ፣ ቪዲዮውን ላይክ በማድረግ አብራችሁን ቆዩ። በዛሬው ቪዲዮ ወንዶች ሴቶች ላይ ትኩረት ሰጥተው ስለሚመለከቷቸው 9 ነገሮች እንመለከታለን። አንደኛ፣ ፈገግታ። ውብ ፈገግታ ወንዶች ሴቶች ላይ ቀድመው ከሚያዩአቸው ነገሮች አንደኛ ደረጃ ላይ ይመጣል። ፈገግ የምትል ሴት ተጫዋችና ለመቀራረብ የማትከብድ እንደሆነች ይታመናል። በፈገግቷ ቀናነቷንና ደስተኝነቷን ወንዶች ይመለከታሉ። ከሳቂታ ሴት ጋር ንግግር መጀመር ለወንዶች ሙዝ የመላጥ ያህል ቀላል ነው። በእርግጥ የሰው ልጅ ሁሉ ከተጫዋችና ፈገግተኛ ሰው ጋር መሆን ይፈልጋል። ወንዶች ግን መልካም ፈገግታ ካላት ሴት ጋር ሲሆኑ በራስ መተማመናቸውና ወንዳ ወንድነታቸው የበለጠ ከፍ ያለ ይመስላቸዋል። ከዚህ በተጨማሪ ፈገግታ ከአንዱ ወደ ሌላው በቀላሉ መዛመት የሚችል ስሜት ነው። ወንድ ልጅ ሲተዋወቅሽ ቀድሞ የሚያየው ወይም ማየት የሚፈልገው ውብ ፈገግታሽን ነው። በምትወጂውና በምትፈልጊው ልጅ ዙሪያ ስትሆኚ ሁሌም ፈገግ በይ። አንድ ቀን በፍቅርሽ ወድቆ ታገኘዋለሽ። ፈገግታሽ ግን አርቲፊሻል ወይም የውሸት አለመሆኑን እርግጠኛ ሁኚ። በትክክል ፈገግ የሚያሰኝ ነገር ሲኖር ብቻ ፈገግ በይ። እውነተኛ ፈገግታ ፊት ላይ ያስታውቃል። እንዳትሸወጂ። ሁለተኛ፣ አይን። ሌላኛው ወንዶች ቀድሞ ከሚመለከቷቸው ነገሮች አንዱ አይንሽ ነው። አይን የሰውነት መብራት፣ የነፍስ መስኮት ናት። አይንሽ ስለ አንቺ የምትደብቀው አንድም ነገር የላትም። አንድ ሰው እየዋሸሽ ይሁን አይሁን አይን አይኑን ብቻ አይተን ማወቅ እንደምንችል ባለፈው ቪዲዮ ተመልክተናል። ከዚህ በተጨማሪ አይን ሰዎችን ለመሳብ ከማግኔት የገዘፈ ጉልበት አላት። 70% የሚሆኑ ወንዶች ሴቶች ላይ ቀድመው የሚያዩት አይኗን ሲሆን ከዛ በኋላ ወደ ሌሎች ነገሮች እንደሚሄዱ ጥናቶች ያሳያሉ። ወንዶች ቀድመው ጡት፣ ዳሌ ወይም ሌላ ነገር የሚመለከቱ ከመሰለሽ ተሳስተሻል። ሴት ልጅም ከዳሌና ጡት ይልቅ ስለ አይኖቿ ውበት ቢነገራት ትመርጣለች። በትክክል ልጁን ያንቺ ማድረግ ከፈለግሽ በውብ አይኖችሽ ላፍታ ተመልከችው። አይን አካባቢ የሚደረጉ የውበት መጠበቂያ መንገዶች መብዛታቸውም ከዚህ እውነታ በመነሳት ነው። ሶስተኛ፣ ጸጉር። በእርግጥ ወንዶች የሴት ልጅ ጸጉርን ትኩረት ሰጥተው ይመለከታሉ። እነዛ ለብዙ ሰዓታት ካስክ ውስጥ ያሳለፍሻቸው ጊዜያት በከንቱ አልባከኑ። ለጸጉርሽ የምትጠቀሚያቸው ስታይሎች፣ ቅባቶችና የምታደርጊያቸው እንክብካቤዎች ሁሉ በአዳም ዘሮች ዘንድ ትልቅ ቦታ አላቸው። ጤነኛና ወጣት የሚያስመስሉሽን የጸጉር ስታይሎች ተከተይ። እጅግ ብዙ ወንዶች የጸጉር ስታይሏ ከሚያምር ሴት ጋር ሆነው መታየት ይፈልጋሉ። ረጅምና ለስላሳ ጸጉር ያላት ሴት ብቻ በወንዶች ፊት ሞገስ የምታገኝ ከመሰለሽ ተሳስተሻል። ከፊትሽ አቀማመጥ ጋር የሚሄድ ምንም አይነት ስታይል ያለው ጸጉር ቢኖርሽ ወንዶች ይማረኩብሻል። አራተኛ፣ ክብደት። የሰውነት ክብደትሽ ወንዶች አይን ውስጥ ቀድመው ከሚገቡ ነገሮች መሃል ይጠቀሳል። ወንዶች ዳሌዋ ሰፋ ያለ፣ መቀመጫዋ የሚያምር አይነት ሴት እንደሚወዱ ሰምተሽ ሊሆን ይችላል። እውነታው ግን ምንም አይነት የሰውነት ቅርጽና መጠን ቢኖርሽ እይታ ውስጥ ትገቢያለሽ። ወንዶች የዚህ አይነት እይታ የሚያዩሽ ቆንጆ ነሽ አይደለሽም የሚለውን ለመወሰን አይደለም፣ ከእይታቸው ውጪ አለመሆንሽንና የሰውነት ቅርጽና ክብደትሽን ልብ ማለታቸውን ለማሳየት ብቻ ነው። ዳይት ላይ ነኝ በሚል ምክንያት ጾምሽን ማደረሽን ማቆም አለብሽ። ምክንያቱም አንቺ የምታስቢን ያህል ወንድ ልጅ ቀጠን ባለች ሴት አይማረክም። ጤናሽን የማያውክ የሰውነት መጠንና ቅርጽ ይኑርሽ እንጂ ፈላጊሽ በሽ ነው። አምስተኛ፣ ጡት። ምናልባት ወንድ ልጅ አይኑ ቀድሞ ከሚያርፍባቸው ቦታዎች አንዱ ጡትሽ ሊሆን እንደሚችል ትገምቻለሽ። በእርግጥ ከፈገግታሽና ከአይንሽ የበለጠ ትኩረት የሚያደርግበት ቦታ ደረትሽ ባይሆንም ጡቶችሽን አየት ሳያደርግ ማለፍ ግን አይችልም። ይህ ማለት ግን ተገላልጠሽና ክብርሽን ዝቅ በሚያደርግ መልኩ ለብሰሽ አደባባይ ውጪ ማለት አይደለም። ስድስተኛ፣ እግር። ይሄ አዲስ ነገር ነው ብዬ አላስብም። ወንዶች የሚያምር እግር ያላት ሴት አብዝተው ይወዳሉ። ሲተዋወቁሽ ወይም አብረውሽ ሲሆኑ አሳቻ ጊዜ ጠብቀው እግርሽን ያዩታል። አጠር ያሉ ልብሶች ስትለብሺ ወይም ሽፍን ያልሆኑ ጫማዎች ስትጫሚ፣ በአንድም ይሁን በሌላ አጋጣሚ እግርሽ ላይ የተወረወረ አይን እንዳለ ልብ በይ። በተቻለሽ መጠን ለእግርሽ የሚገባውን እንክብካቤ አድርጊለት። እግርሽ ለስለስ ያለ አመድ ያልለበሰ ወይም ያልሻከረ የቆዳ ሁኔታ እንዳለው
እርግጠኛ ሁኚ። ሰባተኛ የአለባበስ ስታይል። ወንዶች አለባበስሽን በደንብ ያያሉ። አብዛኛው ሰውነቷ ከተገለጠ አለባበስ ይልቅ ስርዓት ያለው አለባበስ በለበሰች ሴት ወንዶች አብልጠው እንደሚማረኩ ጥናቶች ያሳያሉ። ወንዶች የሆነ ሚስጥራዊ ነገር ያላት ሴት ይመቻቸዋል። የሆነ የተደበቀ ነገር ለማግኘት መጣር ያስደስታቸዋል። አለባበስሽ የምትቀቢው ሽቶ፣ የምታደርጊው ጫማና የምትጠቀሚያቸው ሜካፖች ስላንቺ ብዙ እንደሚናገሩ ልብ በይ። አለባበስሽ በራስ መተማመንሽን በግልጽ ያሳያል። ባህሪሽን በብዙ መልኩ ይገልጻል። ስምንተኛ ጠረን። የሰውነት ጠረን ወንዶች ቀድመው ልብ ከሚሏቸው ነገሮች ውስጥ አንዱ ነው። መጥፎ የሰውነት ጠረን ከደረሳቸው ደግሞ ወደ አንቺ አይመለከቱም። ይህ ማለት ግን ሁልጊዜ በሽቶ ታጥነሽ ውጪ ማለት አይደለም። የግል ንጽህናሽን መጠበቅ በቂ ነው። ወንዶች ከሽቶሽ ይልቅ ንጹህ የሰውነት ጠረንሽ አብዝቶ ይሰባቸዋል። ዘጠነኛ ምን ያህል ፌክ ነገሮች እንዳሉሽ። ወንዶች የትኞቹ የሰውነት ክፍሎችሽ በአርቲፊሻል የተተኩ እንደሆነ በጥንቃቄ ለማየት ይሞክራሉ። ቅንድብ፣ ጥፍር፣ ጸጉር የመሳሰሉ የሰውነት ክፍሎችሽ ተፈጥሯዊ ናቸው ወይስ ሰው ሰራሽ የሚለውን በጥልቀት ይመረምራሉ። የእነዚህ አካላቶችሽ ወጪ በኋላ ጭንቅላቱ እንዳይበጠብጠው ይጠነቀቃል። የምትወጂውና ለቁም ነገር የምታስቢው ወንድ በዙሪያሽ ሲሆን በተቻለሽ መጠን ተፈጥሯዊ ውበትሽን ይዘሽ መገኘት ይኖርብሻል። አሻንጉሊት ሳትመሲ ውበትሽን ማሳየት መቻል አለብሽ።